የተከበሩ አፈ ጉባኤ የተከበራችሁ የህዝብ ተወካዮች ምክር ቤት አባላት የተከበራችሁ የሀገራችን ህዝቦች ጥሪ የተደረገላችሁ እንግዶች ክብራትና ክብራን ሀገራችን ኢትዮጵያ በመንግስት አስተዳደር ስርዓቷ ሰላማዊ ስልጣን ሽግግር በመታከናውንበት በዚህ ታሪካዊ ቀን በተከበረው ምክር ቤት ፊት ቀርቤ ይህንን ንግግር ለማድረግ ስለበቃው የተሰማኝን ልዩ ክብር ለመግለጽ እወዳለሁ። ከሁሉ አስቀድሜ ከቅርብ አመታት ወዲህ በአገራችን ለተከሰተው ፖለቲካዊ አለመረጋጋት የመፍትሄ አካል ለመሆን የሀገር ክብርና ብሔራዊ ጥቅምን በተሻለ ሁኔታ አዲስ አመራር ሊጠብቅ ይችላል ብለው በማሰብ ለአህጉራችን ምሳሌ በሆነ መልኩ ስልጣናቸውን በፈቃዳቸው ላሸጋገሩት ለክቡር አቶ ኃይለ ማርያም ደሳለኝ ከፍ ያለ አክብሮቴን እገልጻለሁ። በተመሳሳይ መንግስታዊ ስልጣን ሽግግሩ ያለ እንከን እንዲከወን ልዩ ሚና ሲጫወቱ ለቆዩት ሁሉ በመላው ህዝባችን ስም ከልብ አመሰግናለሁ። እለቱ ለሀገራችን ታሪካዊ ቀን ነው። በታሪካችን በተለያዩ አጋጣሚዎች አዲስ የፖለቲካ ምዕራፍ የመጀመር ድሎችን አግኝተን ብዙዎቹን በወጉ ሳንጠቀምባቸው አምልጠውናል። አሁንም ይህ የስልጣን ሽግግር አዲስ ምዕራፍ የምንጀምርበት ሌላ ታሪካዊ እድል ነው። በመሆኑም በከፍተኛ ኃላፊነት ስሜት ልንጠቀምበት ይገባል። ኢትዮጵያ ማህፀነ ለምለም ናት። ከፍ ባለ የሀገር ፍቅር መንፈስ ሰርክ የሚተጉ ልጆች አፍርታለች። ልጆቿም ወደ ቀድሞ ክብሯ እንድትመለስ የህዝቧ ሰላምና ፍትህ እንዲጠበቅ ብልጽግና ያለ አድሎ ለመላው ዜጎቿ ይዳረስ ዘንድ አጥብቀው ይመኛሉ፣ ይደክማሉ። በሀገር ውስጥና በውጭ ሆነው ስለ ሀገር አንድነትና ሰላም፣ ስለ ፍትህና እኩልነት እንዲሁም ስለ ብልጽግና ይጮሃሉ፣ ይሟገታሉ፣ ይሞግታሉ። ይህ የስልጣን ሽግግር ሁለት አበይት እውነታዎችን የሚያመላክት ነው። ክስተቱ በአንድ በኩል በሀገራችን ዘላቂ የተረጋጋና ሁሉን አቀፍ የህገ መንግስታዊ ስርዓት መሰረት ስለመጣላችን ማሳያ ሲሆን፣ በሌላ በኩል ደግሞ ከጊዜው የፖለቲካ የኢኮኖሚና የማህበራዊ ሁኔታዎች ጋር እኩል የሚጓዝና በህዝብ ፍላጎት የሚገዛ ህዝብን አለቃው አድርጎ የሚያገለግል ስርዓት እየገነባን መሆኑን ያመላክታል። ወቅቱ ከስህተታችን ተምረን አገራችንን የምንክስበት ወቅት ነው። መሪ ድርጅታችን ኢህአዴግ ልማታዊ ዲሞክራሲያዊ መስመሩን አጥብቆ በመያዝ ሀገራችንን ከሁለት አስርት ዓመታት በላይ ባስተዳደረበት ወቅት በሁሉም መስክ መሰረታዊ ለውጥ ያመጣ ህገ መንግስታዊና ፌዴራላዊ ስርዓት ገንብቷል። ዓለም በአንድ በኩል በጥሞና በአግራሞትና በጉጉት በሌላ በኩል ደግሞ በስጋት እየተመለከተው ያለ ሀገራዊ ለውጥ ላይ እንገኛለን። ያሳካናቸው በርካታ ድሎች እንዳሉ ሁሉ በፍጥነት መቀረፍ የሚገባቸው በርካታ ጉድለቶች እንዳሉም እናምናለን። ከስህተቶቻችን ተምረን ወደፊት በመራመድ ማተኮር ያለብን ጉዳይ የተሻለች ሀገር ለሁላችንም በመገንባቱ ላይ ነው። ዋናው ቁም ነገር አገራችን ከፍ ወዳለ ምዕራፍ ማሸጋገሩና አንድነቷን ጠብቃ የምትቆይበት ሁኔታ በቀጣይነት እያረጋገጡ መሄዱ ነው። ኢትዮጵያዊነት ያስተማረን እውነታ በጊዜያዊ ችግር ተሸንፎ መውደቅን ሳይሆን ፈተናዎችን ወደ እድልና መልካም አጋጣሚ ቀይሮ ድል መቀዳጀት ነው። ትላንት አባቶቻችን በመተማ በአድዋ በማጨውና በካራማራ አጥንታቸውን ከስክሰው የከበረ ደማቸውን አፍስሰው በክብርና በአንድነት ያቆዩት ሀገር አለችን። እኛ እድለኞች ነን። ውብ አገር አኩሪ ታሪክ አለን። እኛ መነሻችንን እናውቃለን። በርካታ ዘመናትን የሚሻገር ታሪክ ያለው ታላቅ ህዝብ ነን።
ህብረታችን ለዓለም ምሳሌ መሆን ይችላል። ጠላቶቻችን አንበርክኳል ሉዓላዊነታችንን ጠብቆ ዛሬ ላይ ከመድረሱም በላይ ለሌሎች ህዝቦችም የነጻነት ትግል አሪያ ሆኗል። ማንነታችን እንዳይለያይ ሆኖ የተሰናሰለ እንዳይነጣጠል ሆኖ የተገመደ የተዋደደና የተዋሃደ ነው። አማራው በካራማራ ለሀገሩ ሉዓላዊነት ተሰውቶ የካራማራ አፈር ሆኖ ቀርቷል። ትግራዋይ በመተማ ከሀገሬ በፊት አንገቴን ውሰዱ ብሎ የመተማ አፈር ሆኗል። ኦሮሞው በአድዋ ተራሮች ላይ ስለ ሀገሩ ደረቱን ሰጥቶ የሀገሩ ሉዓላዊነት ለማስጠበቅ ከአድዋ አፈር ተቀላቅሏል። ሶማሌው፣ ሲዳማው፣ ቤንሻንጉሉ፣ ወላይታው፣ ጋምቤላው፣ ጉራጌው፣ አፋሩ፣ ስልጤው፣ ከምባታው፣ ሀዲያው፣ ሀረሪው እና ሌሎችም የኢትዮጵያ ህዝቦች ሁሉ በባድመ ከሀገሬ በፊት እኔም ብለው እንደወደቁ ከባድመ አፈር ተዋህደዋል። አንድ ኢትዮጵያዊ አባት እንዳሉት እኛ ስንኖር ሰዎች ስናልፍ አፈር ስናልፍ ሀገር እንሆናለን። የትኛውም ኢትዮጵያዊ ክቡር ስጋና ደም በየትኛውም ኢትዮጵያ ክፍል ውስጥ አፈር ሆኖ ታገኙታላችሁ። ኢትዮጵያውያን ስንኖር ኢትዮጵያዊ፣ ስንሞት ደግሞ ኢትዮጵያ እንሆናለን። ኢትዮጵያ የሁላችን አገር የሁላችን ቤት ናት። በአንድ አገር ውስጥ የሐሳብ ልዩነት ይኖራል። የሐሳብ ልዩነት እርግማን አይደለም። ልዩነት እንዳለ ሆኖ መደማመጥና በመርህ ላይ ተመስርተን መግባባት ስንችል የሐሳብ ልዩነት በረከት ይዞልን ይመጣል። በሐሳብ ፍጭት ውስጥ መፍትሄ ይገኛል። በመተባበር ውስጥ ኃይል አለ። ስንደመር እንጠነክራለን። አንድነት የማይፈታው ችግር አይኖርም፣ አገር ይገነባልና። የኔ ሐሳብ ካላሸነፈ ሞቼ ይገኛለሁ ማለት ግን እንኳን አገርን ሊያቆም ቤተሰብን ያፈርሳል። ያለችን አንድ ኢትዮጵያ ነች። ከየትኛውም የፖለቲካ አመለካከት በላይ አገራዊ አንድነት ይበልጣል። አንድነት ማለት ግን አንድ አይነትነት ማለት እንዳልሆነ ሊሰመርበት ይገባል። አንድነታችን ልዩነቶቻችንን ያቀፈ፣ ብዝሃነታችንን በህብረ ብሔራዊነት ያደመቀ መሆን አለበት። እኛ ኢትዮጵያውያን ዴሞክራሲና ነጻነት ያስፈልገናል፣ ይገባናልም። ዴሞክራሲ ለእኛ ባዕድ ሀሳብ አይደለም። በዓለም ውስጥ በብዙ ማህበረሰቦችና ሀገራት ዴሞክራሲ በማይታወቅበት ዘመን በገዳ ስርዓታችን ተዳድረን ለዓለም ተምሳሌት ሆነን ኖረናል። አሁንም ዴሞክራሲ ማስፈን ከየትኛውም ሀገር በላይ ለእኛ የህልውና ጉዳይ እንደሆነ እናምናለን። ዴሞክራሲ ያለ ነጻነት አይታሰብም። ነጻነት ከመንግስት ለህዝብ የሚበረከት ስጦታም አይደለም፣ ከሰብአዊ ክብር የሚመነጭ የእያንዳንዱ ሰው የተፈጥሮ ጸጋ እንጂ። ነጻነትን በዚህ መልኩ ተረድቶ እውቅና የሰጠውን ህገ መንግስታችንን በአግባቡ መተግበር፣ የሰብአዊና ዴሞክራሲያዊ መብቶች በተለይም ሀሳብን የመግለጽ የመሰባሰብና የመደራጀት መብቶች በህገ መንግስታችን መሰረት ሊከበሩ ይገባል። የዜጎች በሀገራቸው የአስተዳደር መዋቅር በዴሞክራሲያዊ አግባብ በየደረጃው የመሳተፍ መብትም ሙሉ በሙሉ እውን መሆን አለበት። ሁላችንም መገንዘብ ያለብን የዴሞክራሲ ስርዓት ግንባታ መደማመጥን ይጠይቃል። ህዝቡ አገልጋዩን የመተቸት፣ የመምረጥ፣ የመጠየቅ ሙሉ መብት አለው። መንግስት የህዝብ አገልጋይ ነው፣ ምክንያቱም ገዢ መርሃችን የህዝብ ሉዓላዊነት ነውና። በዴሞክራሲያዊ አስተዳደር ውስጥ የመጀመሪያውም የመጨረሻውም መርህ በመደማመጥ የሐሳብ ልዩነትን ማስተናገድ መሆን አለበት። ኢትዮጵያ የጋራችን የኛ የሁላችን መሆኗን ተገንዝበን የሁሉም ድምፅ የሚሰማበት ሁላችንም የሚያሳትፍ ዴሞክራሲያዊ ስርዓት የመገንባቱን ትግል አጠናክረን እንቀጥላለን። ዴሞክራሲ ሲገነባ መንግስት የዜጎቹን ሐሳብ በነጻነት የመግለጽ መብት ማክበር አለበት። ዴሞክራሲን ከዜጎች ሰላማዊ እንቅስቃሴና ከመንግስት መሪነት ደጋፊነትና ሆደ ሰፊነት ውጪ ማዳበር አይቻልም። በመሆኑም መንግስት የዜጎች ሰላማዊ እንቅስቃሴ እንዳይስተጓጎል በጽናት ይሰራል። በተመሳሳይ ዜጎች ሐሳባቸውን ሲገልጹ ሰላማዊ በሆነ መንገድ መሆን ይገባዋል።
የራስን ዴሞክራሲያዊ መብት እየጠየቁ የሌላውን መብት መጋፋት እርስ በርሱ ይጣረሳልና ዴሞክራሲንም ያቀጭጫል። መንግስት ህግን ማክበር አለበት ማስከበርም ግዴታው ነው ታጋሽነትም ኃላፊነቱ ነው የመንግስት ታጋሽነት ሲጓደልም ዴሞክራሲን ይጎዳል በሁለቱም ማካሄድ የምናፈቀው ዴሞክራሲ ሊመጣ አይችልም ዴሞክራሲ አስተዳደር በዴሞክራሲ አስተዳደር ውስጥ የህግ የበላይነት መስፈን ይገባዋል የህግ የበላይነትን ለማስፈን በመናደርገው ትግል መርሳት የሌለብን ቁም ነገር ህዝባችን የሚፈልገው የህግ መኖርን ብቻ ሳይሆን የፍትህ መረጋጋትንም ጭምር ነው የህዝብ ፍላጎት ከፍትህ የተፋታ ደረቅ ህግ ሳይሆን በፍትህ የተቃኘ ለፍትህ የቆመ የህግ ስርዓትን ነው የህዝብ ፍላጎት የህግ አስከባይ ተቋማት ገለልተኛና ለፍትህ ታማኝ ለዜጎች መብት ቀናይ እንዲሆኑ ነው ህግ ሁላችንንም እኩል የሚዳኝ መሆን አለበት እንዲህ ሲሆን ህግ በተፈጥሮ ያለንን ሰባዊ ክብራችንን ያስጠብቅልናል ይህን እውነታ በመረዳት በሀገራችን ዴሞክራሲ እንዲያብብ ነጻነትና ፍትህ እንዲሰፍን የህግ የበላይነት እውን እንዲሆን አስፈላጊ ማሻሻያ በማድረግ በዘርፉ ያለውን ክፍተት እንሞላለን ለሰላም መሰረቱ ፍትህ ነው ሰላም የግጭት አለመኖር ብቻ አይደለም ሰላም በመግባባት ላይ የተመሰረተ ጽኑ አንድነታችን ነው ሰላም መተማመናችን ነው ሰላም በሁላችንም ፈቃድ ዛሬም የቀጠለ የአብሮነት ጉዟችን ነው ሰላም አለመግባባትና ተቃርኖችን በሰለጠነ መንገድ መፍታት የሚያስችል መንገድና ግባችን ነው የተከበሩ አፈጉባኤ የተከበራችሁ የህዝብ ተወካዮች ምክር ቤት አባላት ክብራትና ክብራን ያለንበት ጊዜ የአፍሪካ ቀንድ በቀውስ ውስጥ ያለበት ብዙ የየራሳቸው ፍላጎትና አላማ ያላቸው ኃይሎች የሚራኮቱበት ውስብስብ መጠላለፍ በቀጠናው ያለበት ወቅት ነው በዚያው ልክ ደግሞ በባህል በቋንቋና በረጅም ጊዜ ጋር ታሪክ የተሳሰሩን ህዝቦች ያለንበት ከባቢ ነው የውጭ ግንኙነታችን በተመለከተ ሀገራችን የፓን አፍሪካኒዝም መሰረት የአፍሪካ ህብረት መስራችና መቀመጫ የቀደምት ዓለም አቀፍ ተቋማት መስራችና በዓለም አቀፍ በአህጉር አቀፍ እንዲሁም ቀጠናዊ ጉዳዮች ላይ ጉልህና ገንቢ ሚና የምትጫወት ሀገር ናት ይህንኑ በጋራ ተጠቃሚነትና እኩልነት ላይ የተመሰረተውን ፖሊሲያችንን አጠናክረን እንቀጥላለን ከአፍሪካውያን ወንድሞቻችን ጋር በአጠቃላይ ከጎረቤቶቻችን ጋር በተለየ በችግርም በተድላም አብረን እንቆማለን ከኤርትራ መንግስት ጋር ለአመታት ሰፍኖ የቆየው አለመግባባት እንዲያበቃም ከልብ እንፈልጋለን የበኩላችንም እንወጣለን በጥቅም ብቻ ሳይሆን በደም ለተሳሰሩት የሁለቱ ሀገራት ህዝቦች የጋራ ጥቅም ሲባል ልዩነቶቻችንን በውይይት ለመፍታት ያለንን ዝግጁነት እየገለጽኩ የኤርትራ መንግስትም ተመሳሳይ አቋም እንዲወስድ በዚሁ አጋጣሚ ጥሬን አቀርባለሁ የተከበሩ አፈጉባኤ የተከበራችሁ የምክር ቤት አባላት ክብራትና ክብራን ከቅርብ ጊዜ ወዲህ የህዝባችን ብሶት ካጋጋሉት ዋና ዋና ምክንያቶች ውስጥ ሙስና አንዱ ነው ሙስናን ጸረ ሙስና ተቋም በመስረት ብቻ መከላከል እንደማይቻል ተረድተናል ሁላችንም ኢትዮጵያችን አንዱ ሰርቶ ሌላው ቀምቶ የሚኖርባት አገር እንዳትሆን ለመጠበቅ የምንችለውን ሁሉ እንድናደርግ በትህትና እጠይቃቸዋለሁ ትናንት የተፈጠረን ሀብት ከሌላው በመቀማት ሂሳብ ለማወራረድ የሚተጋ አገርና ህዝብ ወደፊት ለመራመድ አይችልም ገበታው ሰፊ በሆነበት ሁሉም ሰርቶ መበልጸግ በሚችልበት ኢትዮጵያችን አንዱ የሌላውን ለመንጠቅ የሚያስገድድ ይቅርና የሚያሳስብ ምንም ምክንያት የለም ይልቁንም ወቅቱ የፈጠረልንን ልዩ አጋጣሚና ሀገራዊ አቅማችንን አቀናይተን የእጥረትና እጦት አስተሳሰብን በማስቀረት ለጋራ ብልጽግና እንትጋ ታዋቂው የህንድ የነጻነት ንቅናቄ መሪ ማህተመ ጋንዲ በአንድ ወቅት እንደተናገረው አገር ለሁሉም የሚበቃ ለሁሉም የሚሆን በቂ ሀብት አላት ሁሉም እንደ ልቡ የሚዘርፈው ሀብት ግን ሊኖራት አይችልም አሁን በጀመርነው አዲስ ምዕራፍ
ዘረፋን የሀብት ብክነትንና የተደራጀ ሙስናን መላው ህዝባችንን በሚያሳትፍ እርምጃ ለመመከት ሌት ተቀን እንተጋለን። ክቡራትና ክቡራን ሀገራችን ባለፉት ዓመታት ባስመዘገበችው ፈጣን እድገት የተነሳ በድህነት ቅነሳ በመሰረተ ልማት ግንባታ በሰው ኃይል ልማትና በመሳሰሉት ያገኘናቸው ስኬቶች ለሁሉም የሚታዩ ናቸው። ከዚህ አኳያ መንግስት የዋጋ ንረትና የውጭ ምንዛሪ ዋጋን ለማረጋጋት የፋይናንስ ዘርፉን ጤናማነት ለመጠበቅ ለኢኮኖሚ የሚቀርበውን የፋይናንስ አገልግሎት ተደራሽነትና አካታችነት ለማስፋት የውጭ ምንዛሪ ግኝትን እንዲሁም ቁጠባንና ኢንቨስትመንትን ለማበረታታት የሥራ ዕድል ለመፍጠር የህዝቡን የነፍስ ወከፍ ገቢ ለማሳደግ እንዲሁም አስከፊ ድህነትን ለመቀነስ የሚያስችሉ የፖሊሲ እና የትግበራ እርምጃዎች ወስዷል። በአንጻሩ ባለፉት ዓመታት በተለያዩ ጊዜያት የኢኮኖሚ እድገቱንና የማክሮ ኢኮኖሚ መረጋጋቱን የሚፈታተኑ ተግዳሮቶች ተከስተዋል። ከነዚህም ችግሮች መካከል ዋና ዋናዎቹ የውጭ ንግድ በምንፈልገው መጠን አለማደግ፣ ይህን ተከትሎ የውጭ ምንዛሪ አቅርቦትና ፍላጎት አለመመጣጠን፣ የዋጋ ንረትና ኑሮ ውድነት፣ የውጭ ዕዳ ጫናና የሀገር ውስጥ ቁጠባና ኢንቨስትመንት መካከል ያለው ልዩነት እየሰፋ መምጣቱ ናቸው። በግብርናው ዘርፍ እየተሰሩ ያሉ ስራዎች አበረታች ቢሆኑም ዘርፉን በተገቢው ሁኔታ በቴክኖሎጂ በመደገፍ ባለመቻሉ እንደ ሀገር ማግኘት የሚገባንን የኢኮኖሚ ትሩፋት ሳናገኝ ቆይተናል። እንደ ትልቅ ሀገርና ሕዝብ ከምናስበው የስኬት ጫፍ ላይ ለመድረስ የምንችለውና ችግሮቻችንን የምንፈታበት ዋና ቁልፍ የምናገኘው በትምህርትና በትምህርት ብቻ እንደሆነ በማመን መንግስት ለትምህርት ዘርፍ ትኩረት ሰጥቶ እየሰራ ቢሆንም በተለይ የትምህርትን ጥራት ከማስጠበቅ አንጻር እጅግ ብዙ የቤት ስራዎች ከፊታችን እንዳሉ በውል በመገንዘብ በርካታ ስራዎች ይሰራሉ። የትምህርት መስፋፋት ይበል የሚያሰኝ የመንግስታችን ስኬት ቢሆንም የትምህርት ሽፋን እድገትና በጥራት እስካልተደገፈ ድረስ ልፋ ጥረታችን ሁሉ የምንተጋለትን ውጤት ሊያመጣልን አይችልም። በመሆኑም ከመጀመሪያ ደረጃ እስከ ከፍተኛ ትምህርት ተቋማት ያሉትን የእውቀት አለሞቻችንን በጥራት ላይ አተኩረው እንዲሰሩ መንግስት በፍጹም ቁርጠኝነት ይረባረባል። በተለይም ከከፍተኛ ትምህርት ተቋሞቻችንና ከቴክኒክና ሙያ ኮሌጆች የሚወጡት ተማሪዎች ከሚገበዩት እውቀት የሚነጻጸር ክህሎት እንዲኖራቸው ከፍተኛ ጥረት ይደረጋል። እነዚህንና ሌሎችንም ችግሮቻችንን ለመቅረፍ የሁለተኛው የእድገትና ትራንስፎርሜሽን እቅዱን የሁለት ዓመት ተኩል አፈጻጸም በመገምገም አስፈላጊ የሆኑ የፖሊሲ እርምጃዎችን በመውሰድ ፈጣን የኢኮኖሚ እድገትን ለማስቀጠል እንተጋለን። ውድ የሀገራችን ወጣቶች፣ ኢትዮጵያ የእናንተ ነች። መጪው ዘመን ከሁሉ በላይ የእናንተ ነው። አሁንም አገሪቷን በመገንባት ግንባር ቀደም ሆናችሁ መሳተፍ ይኖርባችኋል። የወጣቱ ጥያቄ የኢኮኖሚና የእኩል ተጠቃሚነት ብቻ ሳይሆን የዴሞክራሲና የፍትህ ነው ብለን እናምናለን። የሁሉም ዜጎች ኢኮኖሚያዊ ተጠቃሚነት ማህበራዊ ፍትህና ፖለቲካዊ ተሳትፎ ከማሳደግ አንጻር ክፍተቶች ነበሩ። አገራችን ጥሩ የሚባል ኢኮኖሚያዊ እድገትን እያስመዘገበች እንደሆነ ቢታወቅም እድገቱ በቅርጽና በይዘት ተለዋዋጭ የሆነውን የወጣቱን ትውልድ ፍላጎት በሚፈለገው ደረጃ የሚያረካ አልነበረም። ይህም ህዝባችንን ለብሶት እንደዳረገው እንገነዘባለን። ያለ ወጣቱ የተሳትፎና ተጠቃሚነት አገር የትም ልትደርስ እንደማትችልም እንረዳለን። ኢትዮጵያ ለወጣቶቿ ተስፋ የምትሰጥ እንጂ ተስፋ የምታስቆርጥ አገር እንዳትሆን የምንችለውን ሁሉ እንደምናደርግ ቃል እገባለሁ። በሚቀጥሉት ጊዜያት ለወጣቱ የሥራ ዕድል መፍጠር ብቻ ሳይሆን ወጣት ባለሀብቶች በብዛት እንዲፈጠሩ እንሰራለን። ለዚህ እንቅፋትና መሰናክል የሚሆኑ አመለካከቶችና የተንዛዙ አድሏዊ የሆኑ አሰራሮችን አስወግደን ፍትሐዊ የማህበራዊና ኢኮኖሚያዊ ስርዓት እንዲኖረን መንግስት ምቹ ሁኔታ ይፈጥራል።
مرسات يلي لبن حق اغن لراسو مونه لهاجرو بسراونا بترتو حابت يميفطرو وطاتو راسو مونون نو ود يايتوبيا سيتوچ ببزو اسچگارينا فتاني هونيتا وست ايتيوبيان گنبتاچو تاريخ سرتاچو تولد قرصاچو زاري لاي درسنال بتگلاچوم يتشالچ هاجر نتنورن بزو مسواتنت ከፍላችኋል ትግላችሁ የፍትህ ትግል ነው ትግላችሁ ክቡር ትግል ነው ትግላችሁ ትግላችን ነው መንግስት የሴቶችን ተጠቃሚነት ለማረጋገጥና በሀገራችን ሁለንተናዊ እድገት ግስጋሴ ውስጥ የበኩላችሁ ሚና እንድትወጡ ለማስቻል የተለያዩ ስራዎችን በመስራት ላይ የሚገኝ ቢሆንም አሁንም ከሰራነው ይልቅ ያልሰራናቸው ስራዎች እጅግ እንደሚበዙ እናምናለን በመሆኑም በቀጣይ ያገራችን ሴቶች ተፈጥሮና ኑሮ የሰጣችሁን በረከቶች ተጠቅማችሁ ለሀገራችን እድገትና ብልጽግና እንዲሁም ለፖለቲካችንም ስምረት አወንታዊ ሚና እንድትጫወቱ እንደምትጫወቱ ተስፋዬ የላቀ ነው። አገራዊ ማንነታችን ያለናንተ ያለ ኢትዮጵያውያን ሴቶች ምንም ነው። አገሪቷን የገነቡ ያገለገሉ ያቆሙ ሴቶችን ኦቅና በመንፈክ ሀገራዊ ትንሳኤ ማረጋገጥ አይቻልምና መንግስታችን ለሴቶች መብት እኩልነት የሚቆመው ለሴቶች ሁለታ ለማዋል ሳይሆን ለሁላችንም ጥቅም ሲባል ነው። ግማሽ አካሉን የረሳ ሀገር ሙሉ የሀገር ስዕል ይኖረው ዘንድ ከቶ እንደማይቻልና ወደፊትም እንደማይራመድ መንግስት በውል ይገነዘባል። በመሆኑም መንግስታችን ከዚህ ቀደም ከነበረው ፍጥነትና የትግበራ ስኬት በላቀ መልኩ ለሴቶች ሁሉን አቀፍ ተሳትፎና ተጠቃሚነት በቁርጠኝነት ይሰራል። የተከበሩ አፈጉባኤ፣ የተከበራችሁ የምክር ቤት አባላት፣ የተከበራችሁ የሀገራችን ህዝቦች፣ ጥሪ የተደረገላችሁ እንግዶች፣ ክብራትና ክብራን፣ ችግሮቻችን በርካታና ፋታ የማይሰጡ ናቸው። የዳበረ የዲሞክራሲ ባህል አለመኖር፣ ስር የሰደደ ደህንነት፣ የተደራጀ የሙስናና ብልሹ አስተራር መስፋፋት፣ የመልካም አስተዳደር ጦት ተደማምረው ሰፊና ውስብስብ ፈተና ደቅነውብናል። ከቅርብ አመታት ወዲህ በርካታ ወገኖቻችን ከመኖሪያ ቀያቸው ለመፈናቀል ለህይወት እና ንብረት መጥፋት ተዳርገው እንደነበር ይታወሳል። ዜጎች በሀገራቸው ውስጥ ከቦታ ቦታ የመዘዋወርና ሀብት ማፍራት መብታቸው መከበር አለበት። በመሆኑም እንደዚህ አይነት ተገቢ ያልሆነ ድርጊት እንዲያበቃና ዳግም እንዳይፈጠር መስራት ይጠበቅብናል። ችግሮቻችን ተለያይተን ቀርተው ተባብረንና ተዋደንም ለመፍታት አመታት ያስፈልጉናል። በመሆኑም የባከነውን ጊዜ በማካካስ ወደፊት መጓዝ እንችል ዘንድ በአዲስ መንፈስ መረባረብ ይጠበቅብናል። ሁሉም ችግሮቻችን በአንዲት ጀምበር ሊፈቱ አይችሉም። ነገር ግን የጀመርነው የተሻለች ሀገር የመገንባት ሂደት ማፋጠን እንችላለን። የተሻለች ሀገር መገንባት የሚያስችል ጠንካራ የመንግስት ተነሳሽነትም አለ። ጠንካራ ሀገር ለመገንባት ሁላችንም ኃላፊነት አለብን። እንደተለያየ ሀገር ዜጋ በባዕድነት በባይተዋርነት ሳይሆን ሁላችንም እንደ ባለቤቶች እጅ ለእጅ ተያይዘን መጓዝ ይጠበቅብናል። የሲዮን ስንወድቅም ስንነሳም በጋራ ይሆናል። በቀሪው የሁለተኛው የእድገትና ትራንስፎርሜሽን እቅድ አመታት ቀሪ የልማት መራግብሮቻችንን በፈጠነ ጊዜ ለማሳካት ጥረት ይደረጋል። ከመደበኛው የሥራ ሰዓታችን በሚሻገር ጊዜ ከፍ ባለ ፍጥነትና ተነሳሽነት በመስራት በቅርብ አመታት ውስጥ በተከሰተው ፖለቲካዊ አለመረጋጋት የደረሰብንን ኢኮኖሚያዊና ማህበራዊ ጉዳት ለማካካስ አገራዊ ንቅናቄ እንድናደርግ ከአደራ ጭምር መልእክቴን አስተላልፋለሁ። የተከበሩ አፈጉባኤ፣ የተከበራችሁ የምክር ቤት አባላት፣ ክቡራትና ክቡራን፣ በውጭ አገር የምትኖሩ ኢትዮጵያውያን ወገኖቼ፣ እያንዳንዱ ኢትዮጵያዊ ለስራም ሆነ ለትምህርት በሄደበት ሁሉ ኢትዮጵያን ተሸክሟት ይዞራል። ኢትዮጵያዊውን ከኢትዮጵያ ታውጡት እንደሆነ እንጂ ኢትዮጵያን ከኢትዮጵያዊ ልብ ውስጥ አታውጧትም የሚባለው ለዚህ ነው። ሁላችሁም በታታሪነታችሁ በልቀታችሁና
የትም በሚከተላችሁ ያገራችሁ የጨዋነት ባህሪ የኢትዮጵያና የሴቶቿ እንደራሴዎች ናችሁ። አንዳንድ ጊዜ ከኢትዮጵያ ያነሰ የተፈጥሮም ሆነት የታሪክ ሀብት ባላቸው ነገር ግን እጅግ በበለጸጉ ሀገራት ውስጥ ራሳችሁን ስታገኙ ስለ ሀገራችሁ ቁጭት ሳይሰማችሁ አይቀርም። ሁላችንም ውስጥ ያ ቁጭት አለ። እንደ ሀገር ያለን ሀብት አሟጠም ለመጠቀም የምናደርገው ጥረት በቂ ሳይሆን ሲቀር መቆጨታችሁ አይቀርም፣ መቆጨትም አለባችሁ። ይህንንም ሁኔታ ለመለወጥ ለሁላችሁም የምትበቃ በዚያው ልክ ግን የሁላችንም ተሳትፎ የምትፈልግ ሀገር አለችንና እውቀታችሁንና ልምዳችሁን ይዛችሁ ወደ ሀገራችሁ መመለስና ሀገራችሁን አልምታችሁ መልማት ለምትሹ ሁሉ እጃችንን ዘርግተን እንቀበላችኋለን። በውጭ ሀገራት ኑሯችሁን ላደረጋችሁትም ቢሆን በማንኛውም መልኩ በሀገራችሁ ጉዳይ ላይ ንቁ ተሳታፊ እንድትሆኑና ሀገራችንን በሁሉም መልክ ለመቀየር ለምታደርጉት አስተዋጽኦ መንግስት ያልተቆጠበ ድጋፍ ማድረጉን ይቀጥላል። ውድ የልማት አጋሮቻችን፣ እስከዛሬ ባደረግነው የሰላምና የልማት እንቅስቃሴ ከጎናችን የቆማችሁ የልማት አጋሮቻችን የሀገራችን ጥብቅ ወዳጆች እንደሆናችሁ እንገነዘባለን። የሀገራችንን ልማትና ሰላም ለማረጋገጥ በምናደርገው ጥረት እንደ ወትሮ ሁሉ ከጎናችን እንደምትቆሙ ባለሙሉ ተስፋ ነኝ። መጪው ጊዜ በኢትዮጵያችን የፍቅርና የይቅርታ ጊዜ ነው። ሀገራችን ፍትህ፣ ነጻነትና ሰላም የሰፈነባት፣ ዜጎቿ በሰብአዊነት የሚተሳሰቡባት፣ በእህት ወንድማማችነት የተሳሰሩባት እንድትሆን እንፈልጋለን። ይህ ልማችን እሁን የሚሆነው ከእንቅልፋችን ነቅጠን በትጋት ስንሰራ ብቻ ነው። መመኘታችን መልካም ነው፣ ነገር ግን ምኞታችን ብቻውን በቂ አይደለም። መስራት፣ መትጋት፣ መታገል ይጠበቅብናል። በመጀመሪያ ስራችን ልናደርገው የሚገባንና ትግላችን ማተኮር ያለበት ራሳችን ላይ ነው። አመለካከታችንን ከጥላቻ ከቂም በቀል ስሜትና ከዘረኝነት ማጽዳት ይገባናል። በብሔር፣ በጾታ፣ በፖለቲካ አመለካከት፣ በሃይማኖት ያሉ ልዩነቶች እንደ በረከትነታቸው በፍቅር በማስተናገድ ከልዩነታችን የሚነሳ አለመግባባት ቢኖር እንኳ ከፍትህ እንጂ ከበደል ጋር ባለመተባበር ሞራላዊ እይታዎቻችን ልናስተካክል ይገባል። ፍትህ ዋናው መርሃችን፣ ለሰው ልጆች ሁሉ ፍቅርና ክብር የሞራል መልህቃችን ሊሆን ይገባል። ይህ ሰርተን የማናገባድደው ሁሌም ልፋት፣ ሁሌም ትግል የሚጠይቅ የእድሜ ዘመን ሁሉ የቤት ስራችን ይሆናል። ሀገራችን በአሁኑ ወቅት ለደረሰችበት ምዕራፍ በርካታ ትውልዶች መስዋዕት ሆነዋል። አዲሱ ዴሞክራሲያዊ ስርዓታችንም እውን እንዲሆንም አላፎች ተሰውተዋል። ታዳጊውን ዴሞክራሲያችንን ግን ለማዳበር ተጨማሪ የህይወትም ሆነ የአካል መስዋዕትነት አያስፈልገንም። ባለፉት ዓመታት እንደ መንግስትም እንደ ዜጎችም ከዴሞክራሲ ባህላችን አለመዳበር ጋር ተያይዞ በታዩብን እጥረቶች በዜጎቻችን ህይወትና በግልም በጋራም ንብረቶቻችን ላይ ቀላል የማይባል ጉዳት ደርሷል። ይህንን ሁላችንም ማስቀረት እንችልና ይገባንም ነበር። በተለያየ ጊዜ መስዋዕትነት ለከፈሉ የመብት ተከራካሪዎች፣ ፖለቲከኞች፣ በቅጡ ሳይባርቁ ህይወታቸው ለተቀጠፈ ለውጥ ፈላጊ ወጣቶች፣ ለስነልቦናዊና አካላዊ ቀውስ ለተዳረጉ ቤተሰቦችና ግለሰቦች ከልብ የመነጨ ይቅርታ እጠይቃለሁ። እንዲሁም ሰላም ለማስከበርና ህገ መንግስታዊ ግዴታቸውን ለመወጣት ሲንቀሳቀሱ ህይወታቸውን ላጡ የጸጥታ ኃይሎች አባላት ለከፈሉት መስዋዕትነት ያለኝን አድናቆትና አክብሮት ለመግለጽ እፈልጋለሁ። ለተፈጠሩት ችግሮች እልባት በማበጀት ህዝባችንን እንደምንክስም ጭምር በዚሁ አጋጣሚ ቃል እገባለሁ። በሀገር ውስጥም ሆነ በስደት ከሀገር ውጭ የምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ ከልባችን ይቅር ተባብለን የትናንትናውን ምዕራፍ ዘግተን በብሔራዊ መግባባት ወደ ቀጣይ ብሩህ ሀገራዊ ምዕራፍ እንሸጋገር ዘንድ ጥሬን አቀርባለሁ። ክቡራን የተፎካካሪ ፖለቲካ ፓርቲ አመራሮች፣
ከኢሃደግ ውጪ ያሉ ፓርቲዎችን የምናይበት መነጽር እንደ ተቃዋሚ ሳይሆን እንደ ተፎካካሪ እንደ ጠላት ሳይሆን እንደ ወንድም አማራጭ ሐሳብ አለኝ ብሎ እንደመጣ ሀገሩን እንደሚወድ የዜጋ ስብስብ ነው። ስለዚህ ተፎካካሪ ፓርቲዎች በነጻነት እንዲንቀሳቀሱ የተመቻቸና ፍትሃዊ የመወዳደሪያ ሜዳ እንዲኖር በመንግስት በኩል ጽኑ ፍላጎት ያለ በመሆኑ ስለሰላምና ፍትህ በልዩ ልዩ መንገድ የምትታገሉ የተፎካካሪ ፓርቲ መሪዎች አብሮነታችንንና ሰላማችንን አደጋ ላይ የሚጥሉ በብሔራዊ ጥቅሞቻችንም አሳልፈው የሚሰጡ ያሳሰብ መስመሮችን በአርቆ አስተዋይነትና ሀገራዊ ፍቅር በሰጥቶ መቀበል መርህ የተሻለ የፖለቲካ ባህል ለመፍጠር የምናደርገውን ጥረት እንድታግዙ ጥሪዬን አስተላልፋለሁ። የሀገራችን አርሶ አደሮች፣ አርብቶ አደሮች፣ በሁሉም ደረጃ የምትገኙ የሀገራችን የጸጥታ ኃይሎች፣ ምሁራን፣ ባለሀብቶች፣ በገጠርም ሆነ በከተማ የምትገኙ የተለያየ ሙያ ባለቤቶች፣ የሀገር ሽማግሌዎች፣ ሙስሊሞች፣ ክርስቲያኖች፣ ዋቄ ፈታዎች፣ እንዲሁም ሌሎች ሃይማኖቶችን የምትከተሉ ወገኖች፣ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ የምትገኙ ብሔር ብሔረሰቦችና ህዝቦች፣ ሁላችንም የዳበረ ዲሞክራሲ ለመገንባት እንረባረብ። አገራችንን ከድህነት አዘቅት ውስጥ ለማውጣት እንትጋ። ዘረኝነትና መከፋፈልን ከሀገራችን እናጥፋ። የተማረና በምክንያት የሚከራከር ዜጋ እንፍጠር። የዛሬው ዕለት በአኩሪ ኢትዮጵያዊ ወኔ የተጀመረው ታላቁ የህዳሴ ግድባችን 7ኛ ዓመት ነው። በዚህ ግድብ ግንባታ የታየው አንድነትና መሰባሰብ የሀገራችንን ችግሮች በሙሉ መቅረፍና መሻገር እንደምንችል ያረጋገጠልን በመሆኑ ይህንኑ መንፈስ ይዘን ከግድቡ መጠናቀቅ ባሻገር የሀገራችንን ብልጽግና እስከምናረጋግጥበት ከፍታ ድረስ እንድንዘልቅ ጥሪዬን አቀርባለሁ። በመጨረሻም በዚህ ምክር ቤት ባልተለመደ ሁኔታ ጥቂት አካላትን ላመሰግን እፈልጋለሁ። በመጀመሪያ ለዚህ ኃላፊነት የመረጡኝና እምነት የጣሉብኝ ድርጅቴ ኢህአዴግና የሀገሬን ህዝብ በተለየ አክብሮትና ፍቅር አመሰግናለሁ። ሁለተኛ የሰባት ዓመት ልጅ እያለሁ እንዲህ ከፊታችሁ እንደምቆም የምታውቅና ይህንን ሩቅ ጥልቅና ረቂቅ ራዕይ በውስጤ የተከለች ያሳደገች ለፍሬ ያበቃች አንዲት ኢትዮጵያዊ እናት እንዳመሰግን በትህትና እጠይቃለሁ። እናቴ ከሌሎች ቅን የዋህና ጎበዝ ኢትዮጵያውያን እንዳንዶቹ የምትቆጠር ናት። ቁሳዊ ሀብትም ዓለማዊ እውቀትም የላትም። በእናቴ ውስጥ ሁሉንም የኢትዮጵያ እናቶች ዋጋና ምስጋና እንደ መስጠት በመቁጠር ዛሬ በሕይወት ካጠገቤ ባትኖርም ውዷ እናቴ ምስጋናዬ ከአጸደ ነፍስ ይደርሳት ዘንድ በብዙ ክብር ላመሰግናት እወዳለሁ። ሌሎች ኢትዮጵያውያን እናቶቼ በልጆቻቸው የነገ ራዕይ ላይ ትልቅ ድርሻ እንዳላቸው በመገንዘብ ነገ ለሚያጭዱት መልካም ፍሬ ዛሬ ላይ የሚዘሩት ዘር ዋና ጉዳይ መሆኑን በመገንዘብ ለሚከፍሉት መስዋዕትነት ያለኝን በምንም የማይተካ አድናቆትና ምስጋና እንዲሁም ክብር በብዙ ልባዊ ፍቅር ሳቀርብ በቀጣይም ልጆቻችን የዚች ሀገር ህዳሴ እንዲረጋገጥ ዋና ተዋንያን መሆን እንዲችሉ እናታዊ አይተኬ ሚናችሁን እትወጡ አደራ በማለት ጭምር ነው። ሶስተኛ የሚስቶች ስኬት 2-3 ነው። 2 ሲሆን አንዱ የራሳቸው ሌላው የባላቸው፣ 3 ሲሆን ደግሞ የልጆቻቸውም ይጨመርበታል። አንዳንዴ ድል ስኬታቸው ከዚህም ይሻገራል። የእናቴን ራዕይ ተረክባ በብዙ የደገፈችኝና የእናቴ ምትክ የሆነችልኝ ውዷ ባለቤቴ ወይዘሮ ዝናሽ ታያቸው ከነዚህ ሚስቶች ተርታ ትመደባለችና እጅግ አድርጌ ላመሰግናት እወዳለሁ። በመጨረሻም ከትግል ጓዶቼ
በዝለት ጊዜ ብርታት በድካም ጊዜ ኃይል ከሆኑኝ የቅርብ ጓዶቼ ወዳጆቼ ወንድሞቼ ውጭ ዛሬ እኔ ከፊታችሁ መቆም ባልቻልኩ ነበር ለሁላችሁም ውድ ጓዶቼና ጓደኞቼ ከልብ የመነጨ ምስጋና አቀርባለሁ ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኖር ፈጣሪ ኢትዮጵያንና ህዝቦቿን ይባርክ አመሰግናለሁ